ኢትዮጵያን በአደባባይ ያስዋቡ አረንጓዴ ቢጫና ቀይ ባንዲራችንን ባለም መድረክ ላይ ያውለበለቡ ጭንቀት ላይ የነበረን ህዝብ በደስታ ያሰባሰቡ ጥረት አንድነትና መደጋገፍን በስራቸው አኩርተው ያሳዩ አትሌት ለተሰንበት ግዴ ሀገራችንን ከፍ ያደረገች ወደ ላይ አትሌት ታምራት ቶላ የማራቶኑ ጀግና አትሌት ሞስነት ገረመው ኢትዮጵያን ያኩራው ኢትዮጵያዊነት ሰዓት ነው ውስጥን የሚፋጅ ግለቱ ኢትዮጵያዊነት ብር ነው ደምቆም ይታይ ውበቱ ዛሬ እርሰ ጉዳያችን ያው መንሱሬ የለም ዛሬ እንዲሁ ትላንትና በእሁዱ ፕሮግራማችን ላይ ከ የአገራችን እግር ኳስ ተጫዋቾች ከክፍያ ጋር ተያይዞ የኮንትራክት ጉዳይ በተመለከተ ስናወራ ነበር ዛሬ ደግሞ የብስራት ስፖርት የቀድሞ ባልደረባ ግርማቸው ከበደ እንዴት ነህ ደግ ደዋል ሁሉ ሰላም ነው አይደል በማስተዋቂያቱ ነው ስሜን ይጠራ ያው የብስራት ስፖርት ባልደረባ ሌላው የብስራት ኤፍኤም 101.1 ጋዜጠኛ ሉል ታደሰም እዚሁ ስቱዲዮ ይገኛል ስለ አደ ያው 18ኛውን እየተደረገም ይገኛው 18ኛው የዓለም አትሌቲክስ ሻምፒዮናን በተመለከተ ስለሱ ነው ዛሬ ሰፋ አድርገን ቆይታም እናደርገው እስከ 5 ሰዓት ድረስ በመንሱር አብዱል ቀኒ በሚለው በፌስቡክ ፔጃችን ላይ እንግዲህ በድጋሚ እንኳን ደስ ያለን የሰሞኑን የዓለም አትሌቲክስ ሻምፒዮና እንዴት እየተከታተላችሁት ነው በዚህ አስቸጋሪ ወቅት ላይ የምንጎናጸፋቸው ዓለም አቀፍ ስፖርታዊ ስኬቶቻችን በአትሌቲክስም ሆነ በእግር ኳስ ለርሶ ያላችሁ ትርጉም ምን ያህል ነው የሚል ሐሳብ አንስተን በዚህ ሐሳብ ላይ የእናንተን ሐሳብ ደግሞ አጋሩን ብለን ያሉትን መልእክቶች ደግሞ እስቲ የተወሰኑትን እንመልከትና በቀጥታ ወደ ውይይታችን እየመናመራ ይሆናል ግርምሽ እንዴት ነህ ግን በጣም ደህና ነኝ ቀድም መግቢያ ላይ ስለ አትሌቶቹ ገደል ስታወራ በቃ ልሮጥ ነበር ተነስቼ በጣም ወኔ ቀስቀስ ልብ ያሞቃል አትሌቶቹ ሲያሸንፉ የሚሰማን እንደዚህ አይነት ስሜት ስለሆነ በጣም አሪፍ ነው እውነት ነው ያስደስታል በተለይ ከተማ ውስጥ የነበረው ድባብ እጅግ በጣም ማራኪ ነበር በተለይ ለተሰንበት የ10000 ሜትር አሸናፊነቷ ትንቅንቁን ያንን ምን ያስታውሳል የፖልቴር ጋትን አስታውስም እና ያ ስሜት ንዝረቱ ደስታው ብዙ ነገሮች አሉና እናንተ ስሜት እንዴት ነበር እስቲ እዛን ቀን የለተሰንበት ጊዜ በጣም የተለየ ነበር በተለይ ደግሞ የዱሃንና ቶኪዮ ላስታውሰሰ በሁለቱ ድሮች ላይ የተሸነፈችበት ማለት ይከብዳል ምክንያቱም ሜዳሊያ አሸንፋለች ግን ውድድሩን ለረጅም ርቀት ከመራሽ በኋላ በተለይ ቶኪዮ ላይ በመጨረሻዎቹ ጥቂት 100 ሜትሮች ውስጥ በሲፈን የተቀደመችበት በሲፈንና ቃልኪዳን ከዛፊት ደግሞ በዱሃ ከዛ ሁሉ አስደናቂ በጣም ጀብድ ከተሞላበት ሩጫዋ በኋላ ያኔም ተቀድማ የገባችበት መንገድ ሁሌም ካምሮም ይወጣል ነበር ከዛስ ቅዳሜ ምሽትም ያ ነገር በመጨረሻዎቹ ጥቂት ሜትሮች ላይ በጣም በጥቂት ሰከንዶች ውስጥ እንኳን ቢሆንም ረጅም የሆነ ክፍለ ዘመን ነበር የሚመስለው ያስሚን ነበር ተደጋግሞ የሚመጣው ለተቀበቃ በየኦቢሪን ሲፈን ጥል ባለት አልፋት የሚሄዱ ነበር የሚመስለውና እጅግ የተለየ ነበር እንዳልከው የሃይሌና ፖልቴር ጋትን ከዛ በኋላ የሞፋራና ኢብራሂም ጄላን የነሱን አይነት በቃ ለማመን የሚያዳግት አይነት እና ለሚቀጥሉት ብዙ አመታት ማንረሳው ባየነው ቁጥርም እናስታውሰው ነው የሚሆነው አዎ ይገርምሽ ስሜት እኔ በጣም አትሌቲክስ በስሜት ከመያዙ ሰዎች መካከል ነኝ በዛ ሳይ ውድድሩን ሳይ ከዛ በኋላ ነው እንጂ እንደ ጋዜጠኛ አላይ ምነቱ ለምናከ የአትሌቶቹ ደጋፊ ሆኜ ነው ማየው ስለዚህ በጣም የተለየ ስሜት ነው ያለው ለእንደ ቀደም እንደ ተሸነፈች አይቆጠርም የዶሃውንና የቶኪዮን ሲል ነበር ለራሱ አለለት ለለት ተሰንበት ግን እንደተሸነፈች ነው የምትቆጥረው የነበረው ገብቷል አይደለ እኛ የኢትዮጵያ አትሌቲክስ አምሮ እንዳለ አምሮ አንድ ስፖርት የስፖርቱ አምሮ ዋይር የተደረገው በወርቅ ነው ስለዚህ አትሌቶቹ ከወርቅ ያነሳስ ካመጡ እንደውድቀት ነው የሚቆጥሩት እነሱ ራሳቸው ለኛ ለኛ እንደውድቀት አንቆጥረውም ብርና ነሐስም ትልቅ ድል ስለሆነ አትሌቶቹ ለራሳቸው ግን ወርቅ ካልመጣ ለራሳቸው እንደውድቀት ነው ይባላል ለዛ ነው ቶኪዮ ላይ በጣም የተለየ ስሜት ውስጥ የነበረችው ለተሰንበት ውድድሩ ካለቀ በኋላ የነበራት ስሜት በሙሉ በቃ ትራኩ ላይ ያለች አይመስልም ነበር ስለዚህ
እንደዚህ አይነት ህመሞች ህመም ነው የነበረው የዛን ጊዜ ለለተ ሰንበት በትክክል መታመሙ ያስታውቅ ነበር በሽንፈት ለኛ ሽንፈት ባይሆን ለሷ ግን ሽንፈት ነው ስለዚህ ያን ህመም የምትፈውሰው እንደዚህ አይነት ህመሞች የሚድኑት በጣም ትልቅ ድል በማምጣት ነው አሁን ትልቅ ድሉ መምጣቱ ብቻ አይደለም የበቀደሙ የለተ ሰንበት ድል ድሉን ያሳካችበት መንገድ ደግሞ በቃ ትክክለኛው መዳኒት መዋጥ ብቻ ሳይሆን አወሳሰዱ ራሱ ትክክል እንደሆነ የሚያድንህ እንደሆነ የሚያስታውቅ ነውና የሮጦችበት መንገድ የመጨረሻዎቹ 70 ሜትሮች ልፋቷ እልህኝነቷ አልሸነፍ ባይነት ያለንና ከዛ በላይ የሆነን ነገር ውስጥ የሌለን ጭምር ነገር አውጥተህ ማሳየትን ሁሉ ያየንበት ትራክ ነበር በቀደሙ የዩጂን ትራክ እና ከዚህ በኋላ ራሱ አይ ነው ብዙ ጊዜ አይደገምም እንላለን አይደል ግን ሊደገም ቢችል እንኳን ይሄ ስሜት የሚደገም አይመስልም በተለይ ለለተ ሰንበት ሌሎች አትሌቶች ያሸንፉ ምናምን እኔ ሁላችንም እንደሰታለን ለለተ ሰንበት ግን የበቀደሙ ድልና የሷን እድገት ለተመለከተ ሰው ዶሃንና ቶኪዮን ህመሙን ላየ ሰው ግን ቃላት ከሚገልጹት በላይ አይነት ድል ነው በጣም የተደሰትኩት እኔ እውነቱን ንገረኝ ካልከኝ ኢትዮጵያ ወርቅ ከማምጣቷ እኩል ወርቁን ያመጣችው ለተ ሰንበት ስለሆነሽ እንደሷ አይነት አትሌት ያሸነፍ የተለየ ትርጉም ስላለው ማለት ነውና እጅግ በጣም የተለየ ውድድር ነበር አዎ ለታችን ስሜት ሰምቻለሁ እንግዲህ ያርማጆችን ሐሳብ ደግሞ እንመልከትና ደግሞ በቀጣ ወደ ውይይታችን እናልፈው ከ በፌስቡክ ፔጅ ላይ ከላኩልን የመጀመሪያ አድማጭ ታደሰ ገለታ መንግስቱም ከሁሉ በፊት ለመላው ኢትዮጵያውያን እንኳን ደስ አላችሁ በማለት መጀመር ፈልጋለሁ ለኛ የሩጫ ድሎች ብርቅ ባይሆንም በዚህ ወቅት እንደ ብርቅ ሆኖ የሚያስፈነጥዘን የስፖርቱ ድል ያለበትን የፖለቲካ ሁኔታም ያሸንፈዋል ብለን ስለምናምን ነው ይሄንን እውነትም ዋሊያዎቹ ግብጽን 2-0 በረመረሙበት ጊዜና አሁን በእነዚህ ጥቂት ቀናቶችም በሩጫው ድሎች እያየነው ነው የጀግኒቷ የለተሰንበት ፎቶና ቪዲዮ ማህበራዊ ሚዲያውን አጥለቅልቆት ማየት እንዴት ደስ ይላል ኢትዮጵያዊነት ከፍ ብሎ ሲደምቅ ከማየት በላይ ምን እርካታ ይኖራል ትላንትም ይኸው ቀጥሏል ወደፊትም ገና ይቀጥላል ብለን እንጠብቃለን ከመቼውም ጊዜ በላይ ብሔራዊ አንድነታችን ተመልሶ እንድናየው የሚያደርገን ዋናው ቁልፉ የስፖርት አስተዋጽኦ ነውና አሁንም ለብሔራዊ ጀግኖቻችን መልካም ውጤት እንዲገጥማቸውና እርቦን የነበረውን ሀገራዊ ደስታ እንዲደጋግሙልን መልካምን ሁሉ እንመኛለን ሁሌም ድል ይቅናቸው ኢትዮጵያዊነት ይመነምን ይሆናል እንጂ መቼም አይበጥስም ብሏል ታደሰ ገለታ መንግስቱ ጥሩስ አስተያየት ነው የሰጠን ሀብቱ ኢትዮጵያ ኦሎምፒክ ኮሚቴው እንቅፋት እንደነበረ የሚያሳይ ድምቅ ያለ ውጤት ኢትዮጵያዊነታችን ያገኘችው ነው የምር ሁሌም ሳስበው ይገርመኛል ብሏል ያብቱ ኢትዮጵያ አስተያየት እንደታየው መቼም ያኔ ቶኪዮ ኦሎምፒክ ጊዜ የነበረውን ግርግር ጥሩ የለው ውዝግብ ለተመለከተ ሰውና አሁን ገና በሁለት ቀናት ውስጥ እንዴት የተከታታይ ድሎች ያስመዘገብን ሲሆን መቼም ያንን አለ ማስተዋውስና ውዝግቦቹ እንግዲህ ለዩቶ ኦሎምፒክ ኮሚቴን ተጠቅሷል ግን ለኔ በአጠቃላይ ውዝግቦቹ ለብሔራዊ ቡድኑ ስኬት እንዴት ደንቃራ እንደነበሩ ማስተዋስተት አይመስለኝም እና አሁን ሰላማዊ የሆነ አየር እዛ አካባቢ መንፈስ ሲጀምር እንዴት ውጤቶች መምጣት እንደጀመሩ ሁላችንም ያየን ይመስኛል በትክክልም ለየትኛውም አይነት በክለ እንግዲህ ስለ ስፖርት ከሆነ የምናወራው ለእግር ኳስ ብሔራዊ ቡድንም ይሁን ለአትሌቲክስ ብሔራዊ ቡድንም ይሁን ለየትኛውም እንደ ቡድን ለሚዘጋጅ እንደ ቡድን አብሮ ለሚቆይ ከዛ ደግሞ እንደ ቡድን በጥቂት አሰልጣኞች ለሚሰለጥን በጥቂት አመራሮች ስር ላለ ቡድን ሁሌም በተለይ እንደዚህ ደግሞ ማን ከላይ እንዳለ ማይታወቅ ሁለት ትልልቅ ምንም በላቸው ሁለት ትልልቅ ማለት ተቋማት የሚመሩት የአትሌቶች ምርጫ ላይ እንኳን የማይግባቡበት አንደኛው ወደ ይሄኛው ይሩጥ አንደኛው ይሄኛው ይሩጥ የሚልበት አትሌቶች ማን መስማት እንዳለባቸው ማያውቁበት ጊዜ ላይ ውጤት መጥፋቱ የሚገርም ነገር አይደለም ስለዚህ ሁልጊዜ ሁለት ተቋማትም ሆኑ በአንድ ተቋማት ውስጥ የተለያዩ ሰዎች በእነዚህ አይነት ሰዓት የሚፈጥሯቸው ውዝግቦች ለውጤት ችግር መሆናቸው ግልጽ ነው የሚሆነውና ይሄን አሁን በደንብ ተረዳን ይመስኛል ግን ይሄ ማለት
አትሌቲክስ ፌዴሬሽን ከሁሉም ነገር ንጹህ ይሄ ነበር። ከደሙ ንጹህ ነው። ከደሙ ንጹህ ይሄ ነበር። ለዛ ለነበረው ውዝግብ፣ ለነበረው ችግር፣ ለነበረው ውጤት ማጣት ደግሞ ኦሎምፒክ ኮሚቴው ብቻ ተጠያቂ ነው። ግን ማለት ተገቢ አይመስለኝም። ማለት ይሄ ውጤት ካዩ በኋላ ይሄ መናገር ትክክል አይመስለኝም። ላለፉት 10-15 አመታት አትሌቲክሱን ተከታትያለሁ። አትሌቲክስ ፌዴሬሽን አቋለው እንዴት ይመራ እንደነበር በተለያዩ መሪዎች ስር በተለያዩ ኮሚቴዎች ስርና ለኔ ብዙ ነገር ፕሮፌሽናል አይደለም። አሁንም ድረስ በጣም አስደናቂ በሆነች እና ጀግና በነበረች አትሌት ይመራ ይሆናል። ነገር ግን ያ ማለት ሁሉም ነገር የሚሰራው አሳማኝ በሆነ መንገድ ነው ግን ማለት አይደለም። እና ከና ወደፊት ብዙ መሻሻል ያለባቸው ነገሮች አሉ። ግን አሁን የመጣው ላለው ውጤት ግን የራሱን ሚና እየተጫወተ ስለሆነ ለሱ ክብር ይገባል። አዎ፣ የአድማጮችን ሀብቱ ኢትዮጵያን አስተያየት በመከተል ነው የሰጠው ምላሽ። አሚ ማን ዩናይትድ በሚል ፌስቡክ በኢሴት ስም ያለው አሚ ማን ዩናይትድ ይላል። በቃ መንሱሬ ምን ብዬ እንደምገልጽ አላቀም። ስፖርት የአንድነት ተምሳሌት ነው። የሀገራችን ፖለቲካ ስፖርት ቢሆን ብዬ ተመኘው ብላለች። ሸምሲያ ባለኬር ደግሞ አሁን አስደሳች ቀናቶችን በድሉ ምክንያት እያሳለፍን ነው። በችግር ባለመረጋጋት የተወጠረውን የሀገራችን ህዝብ ለጥቂት ቀናትም ቢሆን ሀሳቡን የሚገዛለት ነገር በማግኘቱ በጣም ደስ የሚል ነው። አትሌቶቻችን ያመጡት ወርቅና የድል ውጤት እጅግ አርኪ ማራኪም አስደናቂም ገድል ነው። ኮርተንባቸዋል፣ አስደስተውናል። ደስታውን ለሌሎችም አትሌቶች ይደግሙልናል ኢንሻአላህ ብላለች ሸምሲያ ባለኬር። ሌሎችም በርካቶች እንደዚሁ ሐሳባቸውን እየሰጡ ነው። ሳሚ ቬስት ሰላም ሰላም፣ እንኳን ደስ አላችሁ። መምህር ሳሙኤል ላይ ከኮተቤ በእግር ኳሱ በአስገራሚ ብቃት ግብጽን የረመረሙት ጀግኖቻችን አሁን ደግሞ በዓለም አትሌቲክስ ሻምፒዮና አስጨፈሩን። ያለምንም ጥርጥር አሁን በዚህ ሰዓት ሁሉም ሰው ስለ ልዩነታችን የሚያስብበት ጊዜ የለውም። ለተወሰነ ጊዜም ቢሆን ድላችን አንድነታችን ይመልሰዋል። ለቀሪ ውድድሮች መልካም እድል፣ አትሌቶቻችን ድል ይነበብልኝ አደራ ብሏል። ይሄው ሳሚ ቤስት አንብበናል። በርካቶች ሐሳባቸውን ይሰጣሉ። መላኩ ዘርጋ ሀገር እንዲህ ተከፋፍላ ባለችበት ሰዓት ይህ ውጤት ወሳኝ ነገር ነው። የተለያዩ ማህበራዊ ሚዲያዎች ስሜታቸውን ሲገልጹ ሳይ ስፖርት የአንድነት የፍቅር ተምሳሌት መሆኑን ያኮራል። ውድድሩ እስካሁን እየተከታተልን ነው፣ ዛሬ ሜዳሊያ እናገኛለን ብሏል። እንዲሁም በረከት ወዳጅዬ ሰላም መንሱሬ ዘሌ ሰላም ለእናንተ እንዲሁም ለመላ ኢትዮጵያውያን። ስፖርት የሚታወቀው ኃያል የሆነ ኃይል ትኩረትን፣ ቀልብን፣ አብሮነትን፣ አንድነትን፣ መዋደድን፣ መፋቀርን፣ አንድ መሆንን በብርቱ የሚያላብስ ድንቅ መስህብ ወይም አውድ ነው። በመሆኑም ሁሉም ኢትዮጵያዊ በአንድነትና በአብሮነት መንፈስ በትኩረት ይከታተሏል። በእኔ በኩል እስካሁን በተደረጉ ውድድሮች ደስተኛ ነኝ። ለተሰንበት በሚገርም ብቃትና የቡድን ስራ ውድ የሆነውን ስጦታ በረከተችልን። ሄለንን ትንሿ በክርኗ አስጠነቀቀቻት እንጂ ከባድ ነበር ማራቶን። ዋው! በሚገርም ብቃትና በራስ መተማመን የደመቀ ውጤት አበርክተውልናል። 10,000 በጣም የሚያሳዝን ቢሆንም ግን ላደረጉት ጥረት ክብር መስጠት አለብን። ምክንያቱም እኛ ተኝተን እነሱ እየሮጡ እየደከሙ ነበር። በእርግጥ የቡድን ስራ ባለመስራታቸው ውጤት አልባ ሆነናል። በቀሪ ውድድሮች መልካም እድል ለሀገሬ ብሏል በረከት ወዳጅዬ። ገጥል ለአንድ የመጨረሻ እሺ። ሙላለም ምስጋናው ጌራ ወርቅ እውነት ለመናገር በማራቶን የተሳተፉት አትሌቶቻችን የሚገርም ብቃትና ትብብር አስደናቂውን ጀግንነት ፈጽመውታል። ታም የተለየ ነበር። የሞሰነት ብቃትም ድሉን እጥፍ ድርብ ነበር። የጀግናዋን አትሌት ለተሰንበት ድል በዚሁ መንገድ እንደገለጸው ነው። 18ኛው የዓለም አትሌቲክስ ሻምፒዮናን በተመለከተ ነው እስከ 5 ድረስ ዛሬ ቆይታ የምናደርገው። በድጋሚ ለመላው ኢትዮጵያውያን በድሉ እንኳን ደስ አላችሁ እንላለን። ብስራት ስፖርት በቀጣይም ጥሩ ጥሩ ድሎች እንድናስመዘግብ እንመኛለን። የምንወዳቸው በሙያው የምናከብራቸው ጋዜጠኞች ግርማቸው ከበደና ሉል ታደሰ እዚሁ ስቱዲዮ አሉ። ከነሱ ጋር ነው ቆይታ የምናደርገው። እስቲ በቅድሚያ ወደ ውድድሩ ከማለፋችን በፊት በተለይ ከዝግጅቱ ጋር ተያይዞ የሚነሱ ብዙ ነጥቦች አሉና ከዚህ ቀደም የነበረውን ዝግጅት እናስታውሳለን። በተለየ መንገድ ያሉትን ዝግጅቶች አሁን ውድድሩን ስንመለከተው ያለውን ስቴዲየሙን
ስናይ በጣም ብዙ ነገር የተማላለት ምናምን ይመስላል አይደል? ግን የኬንያ ሯጭ እንኳን 100 ሜትር ሯጭ ራሱ ዘግይቶ ነው የሄደው። የመረጃ ክፍተቶችም እንደነበሩ ተሰምቷል። ያሁኑ እስቲ የውድድሩን ዝግጅት እንዴት እንደነበር እንመልከት። ግርማቸው ከበደ። ያው ውድድሩን የማዘጋጀት ኃላፊነት ያለው በዓለም አትሌቲክስ እና በዩናይትድ ስቴትስ አትሌቲክስ ነው። ስለዚህ የሎካል የውድድር አዘጋጅ ኮሚቴ ቋቋመለታል። ከዛ በኋላ ብዙ ስራዎችን የሚሰራው የዩናይትድ ስቴትስ የሎካል የውድድር አዘጋጅ ነው። ነገር ግን በጣም ትልቁ ችግር የመጣው ወርልድ አትሌቲክስ የውድድር አዘጋጅነትን ሲሰጥ አብሮ ማካተት የነበረባቸው ነገሮች ባለማረጉ የመጡ ናቸው። ለምሳሌ ቅድም አንተ ያልከው የፈርዲናንዶ ማኒያላ ቪዛውን ያገኘው አትሌት 100 ሜትር የሚሮጥ አትሌት ቪዛውን ያገኘው ውድድሩ አንድ ቀን ሲቀረው የአፍሪካ ምርጡ የ100 ሜትር ሯጭ ነው። እስከ ውድድሩ ጊዜ ድረስ በአለም 8ኛው ፈጣን ሰዓት የነበረው ሯጭ ይሄ ሯጭ ከውድድሩ አንድ ቀን በፊት ነው ቪዛ ያገኘው። ይሄ ከምን የመጣ ነው? ለኔ ወርልድ አትሌቲክስ የውድድር አዘጋጆችን ሲሰጥ አብሮ ግዴታ ውስጥ ማስገባት የነበረበት ነገር ነበር። የውድድር ተሳታፊዎችና ውድድሩ ለመዘገብ የሚሄዱ የሚዲያ ባለሙያዎች ቪዛ ቀጥታ የሚያገኙበትን መንገድ አክሬዲቴሽኑ ራሱ እንደ ቪዛ የሚወሰድበትን መንገድ ይኖር ይገባል። አሰልጣኞች ራሱ በኋላ ላይ እናነሳዋለን ብዬ ነበር። ግን ለምሳሌ የለተ ሰንበት አሰልጣኝ ኃይሌ ያሱ አልሄደም በቪዛ ክልከላ ምክንያት። እሷ ራሱ አሰልጣኝ ካልሄደ እኔ እንዴት እሄዳለሁ ብላ ዘግይታ ነው ቡድኑን ዩጀን የተቀላቀለችው። እንግዲህ ምን አይነት በስነ ልቦናው በኩል ምን አይነት ጫና እንደሚያሳድር አስበው። ስለዚህ ይሄን ማድረግ የነበረበት የሰባስቲያን ኮም የሚመሩት ወርልድ አትሌቲክስ ነበር። አብሮ ማዘጋጀት ለምሳሌ ዶሃ ምንም ሄጅ የነበረ ለመዘገብ ምንም ሳትደክም ኢሜል ቪዛ ኢሜል ተደርጎላል። የውድድር አክሬዲቴሽን ልክ ሲሰጥ ቪዛ አብሮ ይላክልሃል። ስለዚህ ኤምባሲ ሜድ አይጠበቅብህ፣ ፕሮሰሱ ማግባት አይጠበቅብህም። ቪዛውና ክሬሽኑ ስላለህ ቀጥታ ትገባለህ። አሁን ግን የኛ ራሱ ለመዘገብ ሄዱ ጋዜጠኞች ያጋጠማቸው ነገር ምንድነው? እዛ ሄደው ያ ቪዛው ከኢትዮጵያ መውጫ ነው እንጂ የሚሆነ እዛ ዩናይትድ ስቴትስ መግቢያ አይደለም። ምክንያቱም ኢሚግሬሽን ኦፊሰሮች ስልጣን አላቸው፣ አትገባም ብቁ አይደለም ለመግባት ብለው የሚመለሱ ሀገራቸው ነው መብታቸው ነው። ቦታ ክፍት የተቀመጠ ሁሉ አለ ይሉ ጋዜጠኞች ቦታቸው ክፍት ሆና ሪዘርቭ ተደርጎ ግን አልመጡ እና አሁን የኛ አንድ የስራ ባልደረባችን የገጠመው እሱ ነው። እዛ ሲደርስ ውድድሩ እንዳለ ያውቁ የዓለም ሁለተኛው ትልቁ የአትሌቲክስ ውድድር ነው ከኦሊምፒክ ቀጥሎ። እንደ ኦሊምፒክ አይነት ትልቁ ውድድር የለም። ስለዚህ ከኦሊምፒክ ቀጥሎ የዓለም ሁለተኛ ትልቁ ውድድር ነው። የአትሌቲክስ የብቻው ደግሞ ትልቁ ውድድር ነው። የዓለም አትሌቲክስ ትልቁ ውድድርን ውድድር እየተካሄደ እንዳለ ኢሚግሬሽን ኦፊሰሮቹ አያውቁም ነበር። እና በጣም ከባድ ነበር ማሳመን እነሱ ውድድር እንዳለ። ስለዚህ እንደዚህ አይነት ነገሮች ነበሩበት። እዛ ደግሞ ዩጂን ደግሞ አዲስ ስቴዲየም ሰርተዋል። እንደምታዩት ግን የዩኒቨርሲቲው ስቴዲየም አይሞላም። እንግዲህ ዩጂን የአሜሪካ ከተማ ትንሽ ብትሆንም የአሜሪካ ትልቁ የአትሌቲክስ ከተማ ነው። በሳይዝ ትንሽ ነች፣ ብዙ የህዝብ ቁጥር የላትም። ነገር ግን በአትሌቲክስ ትልቁ የአሜሪካ የአትሌቲክስ ከተማ ነው። የናይኪ ፕሮጀክት እዛ ነው የነበረው። የመጀመሪያው ብሬኪንግ ቱ እዛ ነው የነበረው። ነ ኪፕቾጌና ዘረሰና የተሳተፉበት የመጀመሪያው ብሬኪንግ ቱ ፕሮጀክት እዛ ነው የነበረው። ሌሎች የናይኪ ትልልቆቹ ፕሮጀክቶች እዛ ነው የነበሩት። አሁን ነዮሚፍ ምናምን የነበሩበት ሲፈን የነበሩበት ፕሮጀክት እዛ ነው የነበረው። የዳይመንድ ሊግ ሰርኪዩቶች ውስጥ አንዱ የሆነው ፕሪፎንቴን ክላሲክ እዛ ነው የሚካሄደው። ይሄ ትልቅ የአትሌቲክስ ከተማ ግን አሁን ስቴዲየሙ ባዶ ነው። ነገር ግን እነ ናይሮቢን የመሳሰሉ ከተሞች ከ17 ዓመት በታችና ከ20 ዓመት በታች ውድድር ሲካሄድ ሙሉ ነው ስቴዲየሙ። ያውም 60 ሺህ ሰው ማለት ነው። ይሄ 20 ሺህ ሰው ነው የሚይዝ። አዲስ አበባ ከ20 ዓመት በታች ያኔ የአፍሪካ ሻምፒዮን ሙሉ ነበር፣ ስቴዲየሞቹ ሙሉ ነበሩ። ዩጂን ግን እንደዛ አይደለም፣ ባዶ ነው ስቴዲየሙ። ይሄ የወርልድ አትሌቲክስ በጣም ትልቅ ስህተት እንደሰራ የሚያሳዩ ነገሮች ናቸው። አሁን በቴሌቪዥን ካሜራ ላይ ምናምን ብዙኛ አትሌቶቻችን እያሸነፉ ስለሆነ በጣም ደስ ይለናል። ካሜራ ብዙ ነገር ይሸፍናል። ልክ ውድድሩ ሲጀመር ብዙ ነገር ስለሚረሳ ነው። ሆቴል የለም ለምሳሌ፣ በጣም ትንሽ ከተማ ስለሆነች ሆቴል የለም። ያሉት ሆቴሎች በጣም ውድ ናቸው። አይደለም ለእኛ በኢኮኖሚ ዝቅ ካለ ሀገር ለሚሄዱ ጋዜጠኞች ይቅርና ብዙ ጋዜጠኞች ኮምፕሌን እያደረጉ ነው። በጣም ውድ ነው፣ ምክንያቱም ትንሽ ነው ያለው እና በጣም ውድ ነው። ስለዚህ ለምን እዛ እንደተስተናገደ ጥርጣሬ የሚያነሱ
ከዛ ለምን ደግሞ እንደ ናይሮቢ አይነት ሀገር ከተሞች 2025 ታሁን ለቶኪዮ ተሰጥቷል ዓለም ሻምፒዮናው ለማስተናገድ እንደ ናይሮቢ አይነት ከተሞች ደግሞ ለምን እንደተከለከሉ ግራም ያጋባ አይነት ውድድር ነውና ሰባስቲያንኮ ወደ ፕሬዝዳንትነቱ ከመጡ በኋላ ወርልድ አትሌቲክስ በጣም የለኝ ቁልቁለት ጉዞ ላይ ነው ያለው። የትራክ ውድድሮች ደጋፊ ያጡ ነው። እንደ አዲስ ትልልቅ ስፖንሰሮች መምጣት አልቻሉም። ትልልቅ የትራክ ውድድሮችን ለመፍጠር እንኳን ሞክሮ እየተሳካለት አይደለም። አሁንም በዳይመንድ ሊግና በወርልድ አትሌቲክስ ቻሌንጅ ነው ላይ ነው የተመሰረተው እንትኑ ውድድሩ። ግን እሱንም የሚገባውን ያክል ክብር እንዲያገኛል አረጋም። ስለዚህ የኛን አትሌቲክስ ፌዴሬሽን ጨምሮ የአፍሪካ CAA የአፍሪካ አትሌቲክስ ኮንፌዴሬሽን አይ ቲንክ ሰባስቲያን ኮም ከወርልድ አትሌቲክስ ፕሬዝዳንትነታቸው እንዲነሱ የማድረግ ዘመቻ መጀመር አለበት። የኛ አትሌቲክስ ፌዴሬሽን በተለይ ማለቴ ትክክለኛ ነገር አይደለም እየተካሄደ ያለው። ይሄን ቃል መጠቀም ብዙ ጊዜ አልፈልግም፣ ግን በተወሰነ መልኩ ደግሞ እንደ የአፍሪካ ሀገራትን የመናቅ አይነት ነገር ነው። አሁን እነ ናይሮቢ መንገድ ሰባስቲያን ኮ አይደለም የሚመርጠው በርግጥ፣ ግን ሁኔታዎችን ስታይ ለነቶክ የተሰጠበት መንገድና አሁን ዩጂን ላይ እየተካሄደ ያለበት መንገድ ውድድሩ ለምን እነ ናይሮቢ ያስተናግዱት በጣም ተሳክቶላቸዋል። አሁን እንኳን ሌላውን ተተ ነው በቅርቡ የተካሄደው የኪፕ ኬኖ ክላሲክ ናይሮቢ ላይ እጅግ ትልቅ ስኬት የተመዘገበበት ውድድር ነው። ስለዚህ ለምን የሚል ጥያቄ የሚያስነሳ ነውና በዝግጅት ደረጃ በጣም ደካማ ነው። እዛ ያለው አሜሪካውያን ራሱ አሁን የኛ ኢስራኤል ባልደረባና የኢትዮጵያ ቢዝነስ ሪቪው ስፖርት ጸሐፊ ዋቢዮን ዲፍራው ዘሉ አሜሪካ ራሱ ግራ ገብቷቸዋል። ለምንድን ነው እንደዚህ አይነት ኢንትረስት የሌለው አትሌቲክስ ላይ ነው ደጋፊ መግባት የማይገባው የሚል ግራ መጋባት ላይ ናቸው። የከተማዋ የማዘጋጃ ቤት ኃላፊ አሪፍ ውድድር እናስተናግዳለን ምናምን ብለው ንግግር ሲያደርጉ ራሱ ብዙ ሰው ደስተኛ አይደለም፣ ተቃውሞ ሁሉ ይሰማ ነበር። ስለዚህ የተመረጠበት መንገድ ትክክል አይደለም ማለት ነውና የዝግጅት መንገዱ እጅግ በጣም አጠራጣሪ ነው። ወርልድ አትሌቲክስም አይ ቲንክ የሚማርበት በጣም የሚማርበት ውድድር ይመስላል። እሱ ብቻ አይደለም የአሜሪካ በጣም ውድድር ዋቀው ወርቅ እንደሚያመጡ የሚያውቁበት እርግጠኛ የሆኑበት 100 ሜትር ፍጻሜ ከአንድ እስከ 3 ነው የወጡት። ስቴዲየሙ ሙሉ አልነበረ ከአንድ እስከ 3 ነው የወጡት። እንግዲህ አስበው ግን 20 ሺህ ሚስተው ሙሉ አልነበረ። አሁን ካሳራኒ ናይሮቢ ቢሆን ብለን አስበውና ካሳራኒ ላይ እኮ ኡሩ ኬንያታ ሁሉ ለኪፕ ኬኖ ክላሲክ ፈርዲናንዶ ማኒያላ ያሸነፈበት ውድድር ላይ ኡሩ ኬንያታ ራሱ ተገኝተው ነበረ ምን ያክል ትኩረት እንደተሰጠው ነው። እና ወርልድ አትሌቲክስ በጣም ብዙ ጥያቄዎችን መመለስ ያለበት ጊዜ ነውና CAA ደግሞ የኛ አሁን ፈርናንዶ ኦማኒያ ለብቻ አይደለም 7 የደቡብ አፍሪካ አትሌቶች ቪዛ በጊዜ ስላልደረሳቸው ጉዞ ከጀመሩ በኋላ ጣሊያን ላይ ወደ አሜሪካ የሚደረገው በረራ መሳተፍ መብረር አልቻሉም ነበር። በኋላ ላይ መንግስታቸው ተጻጽፎ ብራምን ስፔሻል ደብዳቤ ልዩ ደብዳቤ ተዘጋጅቶላቸው ወደ አሜሪካ ሄዱት። ስኮድድሩ እንግዲህ ወድድሩ ለቀናም ሊቀራው ሮም ኤርፖርት ላይ ስትራንድ ዶኖ ነበር። እና እነዚህ ሁሉ ነገሮች ከግምት ካስገባ ወርልድ አትሌቲክስ በጣም ብዙ ጥያቄዎች አሉበት። አሁን እንግዲህ ማን ነው ደፍሮ የሚነቀንቀው መንበሩን ነው የሴባስቲያን ኮና ከሚቀጥሉት ወራት ላይ በጣም ብዙ ዝግቦች የምንሰማበት ሳይሆን አይቀርም። አዎ ከውድድሩ መጠናቀቅ በኋላ ብዙ ጥያቄዎች ይነሳሉ፣ ብዙ መልሶች እናገኛለን ብለን እናስባለን። ምናልባት ሉሉ የምትጨምረው ነገር ካለ ዝግጅቱ ላይ። እሺ ወደ 10000 ሴቶች እንለፍ። እንግዲህ በኦሪጎን 18ኛው የዓለም አትሌቲክስ ሻምፒዮና ሀገራችን በ10000 ሜትር የሴቶች ሩጫ ውድድር በለተ ሰንበት ግዴ አማካኝነት የመጀመሪያውን ወርቅ ሜዳሊያ አግኝተናልና እዚህኛው ላይ እናውራ እስኪ ሴቶች። ቅድም ስሜቱን አንስተነው ነበር በመጠኑ በለናል ያለፉት ሁለት ሜዳሊያ ያሸነፈችባቸው ግን ለሷና ከሷ ይደግፉ ለነበሩት ኢትዮጵያውያን እንደ ሽንፈት የተቆጠሩት ከነዛ ሁለት ውድድሮች በኋላ ያለፈው አንድ አመት ከባድ ነበር በስሜት ደረጃ። አንደኛው ነገር ሁሌም ስፖርት ውስጥ ብዙዎቹ ሐሳቦች የሚሰጡት ከውጤት በኋላ ነው። ከዛ ውጤቶች ይታዩና የሚመጡት አመት ግምቶች ይሰጣሉና ከገና እድሜዋ እንኳን 23 ሆኖ ማለት አምና 23 ሆኖ ነው እንግዲህ ቶኪዮን ስትወዳደር ስትሸና ከፊቷ ረጅም ጊዜ ያለ ግን ብዙ ጥርጣሬዎች ተነስተው ነበር። አራት የዓለም ሪከርዶች ያላት እንግዲህ 5000 10000 እና ግማሽ ማራቶን 15 ኪሎ ሜትር የነበራት ሯጭ የገና በ23 አመቷ ከዚህ በኋላ
በትልቁ ውድድር በኦሊምፒክ ወይም የዓለም ሻምፒዮና ላይ ወርቅ ማሸነፍ አትችልም ሚሉ በደም ድፍረት የተሞላባቸው ሐሳቦች የሚሰጡ ሰዎች ነበሩ። ምክንያቱም ሁለት ትልልቅ ውድድሮችን መርታ መታሸነፍ ከመሰለሽ በኋላ ዶሃ ላይ ደም 10 ሜትር ያክል ርቀት ነበራት ከተፎካካሪዎቿ። እንዲያውም ሲፈን አምስተኛ ነበረች። ቀስ በቀስ ያጠበበች ሄዳ ነው መጨረሻ ላይ አሸነፈቻት። ልክ 400 ሜትር ላይ ቀደመቻት። ከዚህ ወዲህ ልትይዛት አልቻለችም። ቶኪዮ ላይም እንደዚህ በመጨረሻዎቹ 100 ሜትር ላይ ነበር ያሸነፈቻትና ያለፉትን አመታት የለተ ሰንበት ጠንካራ ጎኖች ስናይ ፍጥነት የመጨረሻ ይሄ ወይም ፍትለካ ስፕሪንቲንግ የምንለው አንነበረም። ትልቁ ብቃቷ በጣም አስገራሚ ብርታት አላት፣ አስገራሚ ጥንካሬ አላት፣ አስገራሚ ያምሮ ቀኑን ሙሉ ብትሮጥ ምንም ማይደክማት የሚመስል አይነት ነው ፊቷ ላይ። ከደሞ የአራራጣ በጣም ማራኪ ነው፣ ግርማ ሞገስ አለው። ግን የመጨረሻዎቹ ሜትሮች ላይ ከዛ በላይ ፍጥነት የምትጨምር አይመስልም ነበር። በዛ ምክንያት ብዙ ጥርጣሬዎች ነበሩ። ወደዚህ ውድድር ስትመጣ ያጠረጣኝ ነበር። የመጨረሻዎቹ 300 ሜትሮች ላይ ልክ ቀድማ ስትወጣ ሁላችንም ውስጥ ያጠረጣኝ ነበር። በዛ ልክ ሲፈን ወደ መሃል ሄዳ ልክ ከመሃል ላይ ስትነሳ በቃ አበቃላት ተቀደመሽ ብለን ነበር ያሰብነውና ይህን ሁሉ ጥርጣሬ ነው በነዛ በመጨረሻዎቹ ሰከንዶች ማሸነፍ የቻለችው። እንዴት አሸነፈች የሚሉ ብዙ ምክንያት አለ ይመስለኛል። አንደኛው የሚያሳየን ነገር ለተሰንበት በጣም የተለየ ተሰጥኦ እንዳላት ለሁሉም ሰው ግልጽ ነው። ምክንያቱም እንግዲህ ከስንት አመቷ ከ15 16 አመቷ ጀምሮ አይተናታል። ምናልባት በልጅነታቸው ካየናቸው አትሌቶች መካከል አንዷ ትመስለኛለች። እንደ ጥሩ ነሽን እንኳን እንደውም በጣም ልጅነቷ እንኳን አየናት ብለን በ18 አመቷ ነው ለመጀመሪያ ጊዜ አየናት። ቀነኒሳ ነው የጥሩ ነሽ ሻምፒዮንሺፕ ላይ ነው ጥሩ ነበር በድንገት ያየናት። ለተሰንበትን ገና መጀመሪያ ጓያ ላይ የቻይና የሀገር አቋራጭ ሻምፒዮን ስትሆን፣ አሰላ ላይ የ20 አመት በታች እዚህ የኢትዮጵያ ሻምፒዮን ስትሆን፣ ከዛ በኋላ እንደገና ከሁለት አመት በኋላ ካምፓላ ላይ የሀገር አቋራጭ ሻምፒዮን ሰው ገና በ16 በ17 በ18 እናቃት ነበርና እንዴት በእነዚህ አመታት 6 7 አመታት ውስጥ በሚገባ እንደተሻሻለች ማሳያ ነው። 7 6 አመቱ እንትን በሁለት አመት ውስጥ እንኳን የተሻሻለችበትን መንገድ ካየን በጣም ያስደንቃል። መሻሻሉ በጣም ፈጣን አይደለም፣ ግን ቀስ በቀስ የነበሩት ጥንካሬዎች ላይ ቀደም ያልኩት ብርታት ጥንካሬ ይሄ በጣም የተለየ ያምሮ ጥንካሬ ላይ ሌሎች የሌሏትን ፍጥነት አጨራረስ ብልህነት መቼ መውጣት እንዳለባት እንዴት ተፎካካሪዎቿን ማሸነፍ እንደምትችል ደም ከቀዳሚ ምሽቱ ዱላ በኋላ ከጋዜጠኞች ጋር ብዙ ቆይታ አልነበራትምና ከወርድ አትሌቲክስ ጋር ብቻ ነበር የቆየችውና ሲፈንና ኦቢሪን ነበረኝ ያስጋት ነበረኝ ግን የመጨረሻዎቹ 300 ሜትሮች ላይ ያለኝን ሁሉ ሰጥቻለሁ እያዩዋቸው ነበር ከጎንና ከጎንና የተናገረችበት መንገድ እንዴት በሁለት አመት ውስጥ እንደተሻሻለች ከቶኪዮና የዶሃ ከቀደሟት በኋላ በተለይ ሲፈን ከቀደመቻት በኋላ እንዴት እንደተሻሻለች በሚገባ ያሳየ ነበር። አሁን ያላትን ነገር በሚገባ ያወቀች ከዛ ደግሞ በመጠኑ ድክመት የሚባሉት ነገሮች ላይ እንዴት እንደተሻሻለች ማሳያ ይመስኛል። እንደውም ቀደም ለንጋባ ስንል ግርማቸው አንድ ቁጥር ያሳየ ነበር። በነዚህ ሶስት ሩጫዎች መካከል አሁን ጥያቄዎች ይነሳል። ለምሳሌ ሲፈን ቶኪዮን ካሸነፈሽ በኋላ ሶስት ውድድሮች ላይ ስለተወዳደረች ከዛ ደግሞ ሶስት ውድድሮችን ስትወዳደር በ1500 እና 5000 ሁለት የማጣሪያ ውድድሮች ስለነበረች በጣም ከፍተኛ ድካም ነበረባትና ይሄን አመት አብዛኛውን እረፍት ላይ ነበረች። ይልክ ወደዚህ ውድድር ስትመጣም ሆነ ከውድድሩ በኋላ ብዙዎች አይ ሲፈን በቀድሞ አቋማ ላይ አትገኝም ነበረ፣ ኦፒሪም የ10000 ሯጭ አይደለችም የሚሉ ሐሳቦች አሉ። ይሄ በመጠኑ የለተሰንበትን የድል በትንሹ እንትነው ቀስቀዝ ማይረክ ስሜት ግን ቁጥሮቹን ደሞ ካየን ያሸነፈችበትን ሰዓት ቶኪዮ ላይ ሮጠችበትን ዶሃ ላይ ሮጠችበትን አሁን የሮጠችበትን ግን ስናይ ሁለቱን ተሰን እንኳን እንዴት ለተሰንበት አስደናቂ መሻሻል እንዳሳየች በቂ ማሳያ ይመስኛል። ምክንያቱም የዙር ማክረር ችግር የለባትም። ምክንያቱም የዓለም ሻምፒዮን ሁለት የዓለም ሪከርድ እንዳላት መርሳት የለብንም። 5000 10000 ሁሌም ጥርጣሬዎች የነበሩት በመጨረሻዎቹ 100 ሜትሮች ወይም የመጨረሻው 400 ሜትሮች ላይ ያላት ያጨራረስ ፍጥነት ነው። በ2019 ዶሃ ላይ ስትሮጥ ሲፈን የመጨረሻውን 400 ሜትር 61:49 ነበር የጨረሰችው። ለተሰንበት
ከሶስት ሰከንድ በላይ ዘይታ 64 87 ነበር የጨርሰችው። ከዛ በሚቀጥለው የዛሬ አመት ቶኪዮ ላይ ሲፈን ግዛው ተቀራራቢ ሆነ 61 60 ሲጨርስ ለተሰመድ ያ ደግሞ የበለጠ ከባድ ውድድር ነበር። ቶኪዮ ላይ የበለጠ ሙቀት ነበር፣ የበለጠ ደግሞ የረጅም ርቀት ብቻዋን ስትመራ ከሰባተኛው ዙር ጀምሮ ብቻዋን ስትመራ ነበር ለተሰመድ። በዛ ምክንያት የበለጠ አጨራረሷ የበለጠ የከፋ ነበር። 68.02 ነበር። በ400 ሜትሮች ውስጥ ብቻ የ8 ሰከንድ ልዩነት ነበራቸው በሲፈንና ለተሰመድ መካከል። የመጨረሻውን ካየን ሲፈን ከሁለቱ ውድድሮች የተሻለ ሮጣለች፣ 60.97 ሮጣለች። ከዱሃም ዱሃ ላይም ካሸነፈችበት ቶኪዮ ላይ ካሸነፈችበት እንግዲህ ሲፈን ደክማለች ተብላ ማለት ነው። ለተሰመድ ከሱ የተሻለ ነው የሮጠችው 60.77 የራሷን ከዱሃ በ4 ሰከንድ ከቶኪዮ የጨረሰችበት በ8 ሰከንድ አሻሽላለች። ይሄ ቀላል የሚባል ማሻሻል አይደለም። በእንግዲህ ይሄንን የበለጠ ባለሙያዎች ቢያብራሩት ይሻላል፣ ግን ልክ በእግር ኳስ ቴክኒክን ማሻሻል እጅግ ከባድ እንደሆነ ሁሉ በአትሌቲክስም አንዱ በጣም ከባድ ነገር፣ በተለይ ለመካከለኛና ረጅም ርቀት አትሌት እጅግ ከባዱ ነገር የመጨረሻ 100 200 ወይም 400 ሜትሮችን ፍጥነት ማሻሻል ነው። ይሄን በጣም ከባዱን ስራ ለተሰንበት በሚገባ ላለፉት ጥቂት ወራትና አመታት እንደሰራሽ ማሳያ ይመስኛል። ሌላው በራስ መተማመኗ ነው። ቀድሜ የተናገርኩት ከውድድሩ ላይ ስለድሩ የገለጸችበት መንገድ በየጊዜው የምትናገራቸው አስተያየቶቿን ከሰማ የሚገርም አይነት በራስ መተማመን 5000ና 10000 ሜትሮች ሪከርድ መስበር እንደምትፈልግ ቀድማ ተናግራ ነበር። አድርጓለች። የዓለም ሻምፒዮና ወርቅ ማግኘት ነው ቀጣዩ ቅዴ ምኞቴ ብላ ነበር። አድርጓለች። ቀጣዩ ቅዴ ኦሎምፒክን ወርቅና የማራቶን ሪከርድ ነው ብላ አሁን ለምትሮጥለት የኔን የሩጫ ውን ተናግራለችና አታደርገውም ብሎ ማለት በፍጹም እቺን ሁሌ መቀሮቿን የምታደርግ ከማድረጓ በፊት 2 አመት 3 አመት ቀድማ ቀጣዩ ህልም ይሄ ነው የምትል በጣም ትሁት ናት። በጣም እንደምናያት እጅግ ትሁት፣ ብዙ ማትናገር፣ በጣም ጭምት ናት። ግን ደግሞ በጣም የተለየ በራስ መተማመን ያላት አይነት አትሌት ናት። የምትሮጥበት መንገድ፣ ሐሳቧን የምትገልጽበት መንገድ ሁሉ በጣም የተለየ ነው። አንደኛው የጠንካራ ጎን ነው ይሄ ይመስለኛል። ሌላው ግን መርሳት የሌለብን ነገር ካለፉት ውድድሮች በተለየ በጣም አስደናቂ ድጋፍ አግኝታለች ከእጅጋየሁ ታዬ። በጣም ያከራክራል በአትሌቲክስ የቡድን ስራ። ምክንያቱም አትሌቲክስ የግል ውድድር ነው። የቡድን ስራ አለ ወይ? ካለ እንዴት ነው? ምን አይነት አትሌቶች ናቸው የቡድን ስራ መስራት የሚችሉት የሚለው ላለፉት አመታት በጣም ሲያከራክር ነበር። ለኔ አሁንም አምነው ነገር አዎ አትሌቲክስ የግል ስፖርት ነው፣ የቡድን ስራ አለ። ግን ደግሞ የቡድን ስራ ስኬታማ እንዲሆን በደረጃ ከፍ ያሉ አትሌቶች መሆን አለባቸው፣ ወይም ተመጣጣኝ ደረጃ ላይ ያሉ አትሌቶች እና ደግሞ እነዛ አትሌቶች ፍቃደኛ መሆን አለባቸው ያንን ስራ ለመስራት። ላለፉት አመታት አንዱ ችግር የነበረው ወይ አትሌቶቹ እጅግ በተራራቀ ደረጃ ላይ ይሆናሉ፣ ስለዚህ የቡድን ስራውን ለመስራት እጅግ አስቸጋሪ ይሆናል፣ ወይ ደግሞ ተመጣጣኝ ደረጃ ላይ ሆነው ሁሉም በግላቸው ለማሸነፍ ካላቸው ፍላጎት የተነሳ በጋራ ለመስራት ፍቃደኛ ሆኑም። ስለዚህ ሁሉም ለማሸነፍ በመደበቅ ወጥቶ ዙሩ ለማክረር ባለመፈለግ በዚህ ምክንያት መጨረሻ በአጠቃላይ ድድሉ ከሀገራችን ሲርቅ ነበርና የበቀደሙ እጅግ የተለየ ነበር። አሁን የቶኪዮና ዶሃ ላይ እንኳን ካየን ቶኪዮ ላይ ዲአብራቲቶ ያደረሩት ጽጌም ፀሐይ ገመቹ ውድድሩን አላጠናቀቁ። ስለዚህ ሙሉ ውድድሩን ብቻዋን ነበር የሮጠችው። ከዛ ፊት ዶሃ ላይ ሰንበሬ ነበረች፣ በኋላ 6ኛ ሆና አጠናቀቀችው። ግን ከዮናስ ዙሩን ካከረረችው በኋላ ሰንበሬ ፍጹም ያንን ከፊት የነበረውን ቡድን ፍጥነት መቋቋም ስላልቻለች ኋላ ቀርታ ነበረ። ያኔ ነጻነት ጉደታም ውድድሩን ማጠናቀቅ አልቻለችምና በእነዚህ ውድድሮች እገዛን ነበራትም። በአሁኑ ግን በተለይ ከእጅጋዩ በጣም የተለየ አይነት የተለየ መግባባት ነበራቸው። እጅጋዩ የወጣች የገባች ውድድሩ የበለጠ ፈጣን እንዲሆን እያደረገች ገትሰመት ጉልበቷን እንድትቆጥብ ኃይሏን እንድትቆጥብ ረድታታለች። በጣም የተለየ ነበር ውድድሩ። የቡድን ስራው ላይ እየተፈራረቁ ከመምራት በተጨማሪ በተለየ ውድድሩ ሁለተኛ አጋማሽ የተፈራረቁ በጣም በከፍተኛ ፍጥነት ሲጀምር ወደ 71 አካባቢ ነበር ሰከንድ አካባቢ ነበር በዙር ከዛ በኋላ ወደ 69 አውርደውት ነበር። በጣም ከፍተኛ ፍጥነት ላይ ነበሩ። ግን ለኔ በጣም ወሳኙ ቅጽበት ነው ብዬ ማስቡ ለ400 ሜትር ሲቀር
ኦቢይ ልትወጣ ነበር። ውድድሩን በደንብ ለሚያይ ሰው ኦቢይ ልትወጣ ነበር። ምናልባት ወጣ ቢሆን ኖሮ የውድድሩ እንትን ይቀየር ነበር። አይ ነው ድሉ ሊመጣ ይችላል አይችልም ሌላ ጉዳይ ነው፣ ግን የውድድሩ የሚሄድበት መንገድ ይቀየር ነበር። ልክ ልትወጣ ስትል ከቀይ በኩል እጅጋየው መጣ፣ ከለተሰንበት ጎን ነው የሆነችው። ስለዚህ አልቻለችም ኦቢይ ሊመጣት። ያ ማለት ተጨማሪ ጉልበት እንድታወጣ አርጓታል። ከዛ ተጨማሪ ሰከንድ እንድታጣ አርጓታል። ወደ ቀኝ ነው ወደ ቀኝ በመካን ብሎክ አርጓታል። ማለቴ ያስተውቃል ሆን ተብሎ እንደሆነ። እጅጋየው በዚህ ውድድር ዘመን በጣም ጥሩ ብቃት ላይ ከነበሩ አትሌቶች መካከል አንዷ ናት። ራሷን አሸንፋታለች። ራሷን አሸንፋታለች። ለራሷ ብቻ ብላ ብትሮጥ ኖሮ ምናልባት ሜዳሊያ ዝርዝር ውስጥ ገብታ ልትሮጥ ትችል ነበር። የራሷን በቃ ጠብቃ ነው የምትሮጥ። ነገር ግን ያ ሙመንት ለኔ ያሳየኝ ነገር ራስን ለትልቁ ምስል አሳልፎ የመስጠት ነው። ሁለቱ እኩል ሲሆኑ ኦቢሪ መውጣት አልቻለችም። ስለዚህ ተጨማሪ ጊዜ ያስፈልጋታል እንደገና ለመውጣት። ለተሰንበት ደግሞ ተጨማሪ ብሪዚንግ ስፔስ ሰጥቷታል ለብቻ እንድትሆን ማለት ነው። ያ ቅጽበት ምናልባት አሁን ቪዲዮ ሃይላይቶቹንም ለሚያይሰው እንደገና ደግሞ ማየት ይችላል። ልክ ኦቢሪ ልትወጣ ስትል ነው እጅጋየው መጣ የገባችውና እሱ በጣም የተለየ ነገር ነበር ለኔ። ከዛ ውጪ ግን ስለ የለተሰንበት ድል ይዞት የሚመጣው ብዙ ነገር አለ። ለምሳሌ ባለፉት ጥቂት አመታት ወደ ከአትሌቲክስ ደጋፊው በተጨማሪ ወደ ሚዲያችንም የመጣ አንዳንድ የስራ ባልደረቦቻችን ጭምር አትሌቶቹን በጣም በመናቅ ለገንዘብ ብቻ ነው የሚሮጡት ለሀገር አይሮጡም የሚል አይነት አስተያየት፣ አትሌቶቹ ምንም እንደማያውቁ ሌላ ህልም እንደሌላቸው ተደርጎ የሚወራ ነገር መጥቷል። ያንን ነገር ሁሉ ጠራርጎ የሚጥል ነገር ነው። ለተሰንበት ሁሉንም ነገሮች አሸንፋለች። በእንትን ካሰብከው የኦሎምፒክ ሪከርድ ማን ነው? የ10000 ሜትር ሪከርድ ባለቤት ነች። 5000 ሜትር ሪከርድ ባለቤት ነች። ሜዳሊያዎች አሏት። የብርና የነሐስም ቢሆን በአለም ሻምፒዮናም በኦሎምፒክም ሜዳሊያዎች አሏት። ሌላ የምትሮጥበት ምክንያት እውነቱን ለመናገር የላትም። በገንዘብ ደረጃ ማግኘት የምትችለውን ነገር ገና በ23 ዓመቷ አግኝታለች። ነገር ግን የመጨረሻዎቹን 100 ሜትሮች ወደ ጎን 7 ጊዜ ነው ያየችው። ከብትቆጥር ወደ ጎን ወደ ኦቢሪ ማለት 7 ጊዜ ነው ያየችው። ምን አይነት ቁርጠኝነት እንደነበረ፣ ምን አይነት እልህ ውስጥ እንደነበረ። ከዛ ካሸነፈች በኋላ እዛ ካለ የስራ ባልደረቦቻችን የሰማነው ካሸነፈች በኋላ ሄዳ ለደራርቱ ያለቻት በነጥሩነሽ ጊዜ ወርቅ አንጥተናል፣ እነ መሰረት ወርቅ አንጥተዋል፣ በደራርቱ ጊዜ ወርቅ መጥቷል፣ በኔ ጊዜ ለምን ወርቅ የማይመጣው? አሰው ጫናውን ማለት ነው። እንደዚህ ነው ያለችው። ይሄ ጫና የገንዘብ ጫና አይደለም። ይሄ ጫና ለሀገር የመሮጥ ጫና ነው። ለሀገር ወርቅ የማምጣት ክብር ነው። ከዚህ በፊት ጥሩነሽ በጣም ታማሮጣለች። በጣም ታማ በከባድ የሆነ ቁርጠት ታማ ኦሳካ ላይ ሮጣለች። ከውድድሩ በኋላ ለሀገር ባይሆን ኖሮ ይሄን ውድድር አቋርጬ ወጣ ነበር። አትሌቶቹ በጣም ትልቅ ህልም አላቸው። በጣም የሚለፉት ለዛ ለዓለም ሻምፒዮና ኦሎምፒክ ለመሮጥ ነው። እውነቱን ለመናገር አብዛኞቹ አትሌቶች የሚሮጡት ለዛ ነው። እና ከሚዲያ ዲስከሽናችን ውይይቶቻችንን ይሄን ነገር ማውጣት አለብን። የሚለፉት ለሊት 9 ሰዓት የሚነሱት ጫካ የሚሮጡት ለምምድ ላይ እንደውም አንዳንዴ እርስ በርስ በአገላለጽ ነው እርስ በርስ ይገዳደላሉ ይባላል። ለምምድ በጣም ከባድ ለምምድ ስለሆነ በጣም ከባድ ለምምድ ይሰራሉ። እና ያን ሁሉ የሚለፉት ለዓለም ሻምፒዮናና ለኦሊምፒክ ነው። በቃ ትልቁ ግብ እሱ ነው። ሌላ ግብ የለም። ህልማቸው ገንዘብ ሮጣ ያገኙታል። በሌላ በኖርማል ውድድር እኮ ግን ህልማቸው የዓለም ሻምፒዮንና የኦሊምፒክ የወርቅ ሜዳሊያ መሆን ነው፣ ባለቤት መሆን ነው። ስለዚህ ለተሰንበት ያሳየችን ትልቁ ነገር ይሄ ይመስለኛል እኔ። ከዛ ደግሞ ለዚህ ውድድር ብዙ ዘንድሮ ብዙ ሩጫ ላይ አልሮጠችም። ስትዘጋጀ የነበረው ኤልዶሬት ነው። ሄዳ ስትዘጋጀ የነበረው ረጅም ጊዜ የምትዘጋጀው አዲስ አበባ አልነበረም እንደምታውቁት። እዛው ትግራይ ነው የምትዘጋጀው የነበረው። ነገር ግን ትግራይና መቀሌ ነው የትራንስፈር ስለነበረ የትራንስፈር ስለሆነች፣ ስለዚህ ትግራይና መቀሌ አሁን ባለው ችግር ምክንያት ልምምድ ማድረግ አልቻለች። አስበው ከቤተሰብ ርቀህ ቤተሰብህን ሳታገኝ ያለን ሁሉ ሰጥተህ ኤልዶሬት ከየትኛው ሚዲያ ጋር ለመገናኘት ፈቃደኛ አልነበረችም። ለምሳሌ
ሳትፈልግ ቀርታ አይደለም በጣም ነው ሚዲያ ላይ እንደውም በጣም ከሚናገሩ እሺ ብለው ፈቃደኛ ሆኖ ከሚያወሩ አትሌቶች መካከለን ኢቨን በእንግሊዘኛ ሁሉ ኢንተርቪው ለመስጠት ከማይፈሩ አትሌቶች መካከለን ግን ምን ያክል ፎከስ አርጋ እንደነበረ ለዚህ ውድድር ከማንም ጋር ተገናኙ በመናቃቸው የኬንያ ጋዜጠኞች ሊያናግሩት ኤልዶሬት ሞክረው ነበር በማኔጅመንት ቡርኗ በኩል ከማንም ጋር ለመነጋገር ፈቃደኛ አልነበረች ይሄ የሚያሳየኝ ለኔ ትልቅ ትኩረት በቃ ለሻምፒዮናው ስትዘጋጅ የነበረው ለዓለም ሻምፒዮና ነው ለገንዘብ ሻምፒዮን ኖሮ ብዙ ዳይመንድ ሊግ ውድድሮች ላይ እናያት ነበር አልነበረችም ስትዘጋጅ የነበረው የዓለም ሻምፒዮን ለመሆን ነው ከዛ ይሄን ብናገር ኃይለ ቀር እንደማይለው ተስፋ አረጋለሁ አሰልጣኙ ባንድ የጉዞ አጋጣሚ አንድ ኤርፖርት ውስጥ ተገናኝተን ነበር እና ፎቶ ተነሳንና ያሉኝ ነገር ሶሻል ሚዲያ ላይ ግን ፖስት እንዳታደርጉ አልጠየቅኩም ምክንያቱም በቃ ገብቶኛል ፎከስ ያረጉ እንደሆነ ያ ፎቶስ ቆም ፖስት አልተደረገ ማለት አክቹአሊ ግን ፎከስ በቃ ለትኩረት ለዓለም ሻምፒዮናው ያደረጉ እንደነበረ ገብቶኛል በቃ ስለዚህ ለዚህ ውድድር ብቻ ብላን የተዘጋጀችው ብትሸነፍ ኖሮ አስበው ይሁሉ ዝግጅት ምን ይመስል እንደነበረና ለኔ የሚያሳየኝ ነገር ለሻምፒዮና ተዘጋጅታ ያላትን ሁሉ ሰጥታ ነው ያሸነፈችው ከዛ የጅጋየው አሁን እኔ ወርቆ የለተሰንበት ቢሆንም ለኔ እኩል ነው የጅጋየ የሰራችው ነገር የወርቅ ነው እሷ ላታጠልቀው ትችላለች ግን የወርቅ እኩል ክብር ነው ያለው እና እንደውም የኢትዮጵያ አትሌቲክስ ፌዴሬሽን ሊያደርገው የሚገባው ብዬ የማስበው ነገር ሽልማት በሚሰጥበት ጊዜ ለነጅጋየው አይነት አትሌቶች እኩል መስዋዕት መሆናቸው ሜዳሊያ ውስጥ አለ መግባታቸው ያልባከነ መሆኑን የሚያሳይ መሆን አለበት ግን ከውድድሩ በኋላ የሰማሁት እጅግ በጣም ክብር የበዛ ዕውቅና ተሰጥቷታል ለጅጋየው ይሄ በጣም አስበው ጅጋየው በጣም ጥሩ የውድድር ዘመን ያሳለፈችው በትራክ ላይ በጣም ጥሩ የውድድር ዘመን ያሳለፈችውና እሱን ሁሉ ትታ ነው እንደዛ አብራ የቡድን ስራው ስትሳተፍ የነበረች የቡድን ስራ እንዴት አስፈልጊ እንደሆነ ደግሞ ትላንትና 10000 ሜትር የወንዶች ውድድር ነግሮናል እንዴት ሳይሰራ ሲቀር እንዴት አጥፊ እንደሆነ በተለይ ደግሞ የሚሰራ ሲኖር ዩጋንዳኖች የሰሩት ስታ የሚሰራ ሲኖር እንዴ በቃ በትንትን ነው የሚያወጣው እናነሳው ስለዚህ እጅጋየው ያ ክብር የሚገባት ይመስለኛልና አሁን ከዚህ በኋላ ያለው ለተሰንበት 5000 ሜትሩ ያጓጓል እንደውም ለሚዲያዎች በቃ አልሰጠችም አስተያየት ያለቻቸው ምንድነው ከ5000 ሜትር በኋላ እንገናኝ በጣም ትኩረቷ ሁሉ እዛ ላይ ነው ማለት ነው ተለየ ትኩረት ገብቷል ተለየ ትኩረት ነው ይሄ ለዚህ ነው አትሌቶቹ ይሄ ኃይለ ገንዘብ ብቻ ነው ያለ እንትን ይዝቃ እናርጋቸው ትልቁ ህልማቸው ለሀገር እንዴት ልፋቱ አትሌቶቹ ቢሰሩት ልምምድ አይተህ ልፋታቸውን አይተህ አንተ በምትሰራው ስራ ታፍራለህ ነው እኔ አፍራለሁ ለምሳሌ ልፋታቸው የተለየ የለም እንደዛ የሚለፋ ሰው በእነሱ ልፋት ልክ ምን ሰራ ቢሆን ኖሮ የትም አንተ እንደው ነገር ለመግለጽ የሚከብድ ለዛ ነው እኔ አትሌቶቹ ፍጹም ማበረታታትን ይፈልጋሉ እውቅና ያነሳቸዋል ልክ እንደ እንትን ብለህ አስበው በቀደም አንድ ኢንተርቪው ላይ ይሄ ተዋናዩ ሚካኤል ታምሬ ደጃፍ ቲቪ ላይ ነው ኦንላይን አንዳ ሴሰን ሱስ እንዴት እንደሆነ ጭብጨባ ኡቅና እንዴት ሱስ እንደሆነበት ያወራ ለአትሌቶቹ እንደዛ ነው ሙገሳ አድናቆት ጭብጨባ ያስነሳቸዋል ምን ዝም ብለን ምንወቅስ ምንሳደብ የሚሆን ከሆነ ደግሞ አሁን ባለፉት የዶሃና ቶኪዮ ያየነው ነገር በጣም ነው የሚሰብራቸው ሲሰደቡ ሲጠጩ ማትችቱ ከትክክለኛ ትችት ያስፈልጋል ነገር ግን ከልክ ያልፋል አንዳንድ ጊዜ አ ምክንያታዊ ሲስተም ስብና ምናምን ጭምር የሚነካ ይሆናልና እሱ ራሱ እንዲሰብራቸዋል ስለዚህ አሁን እስኪ ያልቅ ድረስ ውድድሩ በቃ ፖዚቲቭ ነገሩ ላይ ትኩረት አድርጎ አበረታቶ አመግሶ ለድል ማብቃት ነው ምክንያቱም እነሱ ድል ሲያመጡ ከነሱ የበለጠ እኛ ለንኮ ምን ደስተው አይደል ሲሸነፉ ግን ከኛ የበለጠ የሚታመሙት እነሱ ናቸው ሽንፈት በጣም ያሳምማቸው ምንም የቶኪዮና አንድ ዩቲዩብ ላይ ገብቶ ቶኪዮ ላይ እንዴት እንደሆነች ለተሰንበት ማየት ይቻላል ናስ ኮሜዲያ ላይ የኦሊምፒክ አስበው የኦሊምፒክ ናስ ሜዳ ላይ አሸናፊ ኮነች ነገር ግን እንዴት ሪአክት እንዳደረገች ማየት ይቻላል የኦሊምፒክ የናስ ሜዳ ላይ አሸናፊ አንዳንድ ሀገሮች እንደ ሀገር የሚያገኙት አቆ እና እንዴት እንደታመመች ስቃይዋን ታይዋለ ፊቷ ላይ እና ከኛ የበለጠ ሲሸነፉ የሚታመሙት እነሱ ናቸው ስለዚህ ተሸነፉ ብለን ባሰምንበት ጊዜ ሁሉ ደግሞ ከጎናቸው መሆን ከዛ
ትክክለኛ ውድድሩ ካለቀ በኋላ ትክክለኛ የሆነ የውድድር ሂስ ያስፈልጋል። አንድ ከኬንያ ጋዜጠኞች የተማርኩት ነገር አትሌቶቻቸው በጣም ይንከባከቡት። ለምሳሌ ኪፕቾጌ የመጀመሪያ ማራቶኑን ከያን ሁሉ አሸንፎ ከተሸነፈ በኋላ ማንም አልጠየቀውም የኬንያ ጋዜጠኞች ስለሽንፈቱ። ምክንያቱም በቃ እንደሚያሰቃየው አውቀዋል ያሽንፈት። እንግዲህ አስበው የግል ውድድር ነው፣ ያገር እንኳን ውድድር አይደለም። ግን ያ ከዛ ሽንፈት በኋላ ብዙ አላወሩትም። ከረጅም ጊዜ በኋላ በራሱ ጊዜ ነው ማውራት የጀመረው። በቃ ህመሙ ሲያልፍለት ወደ ውድድር ወደ ልምምድ ሲመለስ እንደገና በራሱ ጊዜ ነው ማውራት የጀመረው። እና አትሌቶቻቸው በጣም ነው የሚጠብቁት። እንደኛ በርቀት ሴሌብሬት አደረጓቸውም ብዙም፣ ግን ይሄ ባልሆነ ነገር ሊያጠፋቸው አይፈልጉም። እና አሁን ውድድሩ እስኪያልቅ ድረስ ባለው መጠን ማበረታታት በጣም ያስፈልጋል። ለለተሰንበትም ለጅጋየው 10000 ሜትር ላይ ያወራን ስለሆነ ወንዶች ማራቶን ለፍ በመጀመሪያው በአንጸባራቂው አብረቅራቂው ለተሰንበት ግዴ የወርቅ ሜዳሊያችንን አገኘን። በመቀጠል ደግሞ በወንዶች የማራቶን ፍጻሜ ታምራት ቶላ የወርቅ ሜዳሊያ ለኢትዮጵያ አስገኝቷል። ሞስነት ገረመው የብር ሜዳሊያውን ወስዷል። እንግዲህ 2019 የካታር ላይ ለሊሳ ዴሲሳ የወርቅ ሜዳሊያ ባለቤት ሲሆን ሞስነት ገርሞም ያንንም ልክ እንደዛው የብር ሜዳሊያ ባለቤት መሆን ችሎ ነበር። የወንዶች ዓለም ሻምፒዮና ማራቶን ባለ ሪከርድ የነበረው አቤል ክሩይ በትላንትና በፌስቡክ ገጹ ላይ የሻምፒዮና ሪከርድ ከ13 አመታት በኋላ ዛሬ ተደምስሷል ብሏልና ቶላ እንኳን ደስ አለ የሚል መልእክቱን አስተላልፏል። ሲማራቶን ላይ ለኔ የማራቶን ወርቅ ከታምራት ቶላ በላይ የሚገባው የሰው አለ በያላም ነው፣ አትሌት አለ በያላም ነው። ማለት የሚለፍ አትሌት ይገባዋል ሁሉም። ግን ታምራት ዩሮ የሪዮ ኦሊምፒክ ላይ 10000 ሜትር ነሐስ ሜዳሊያ አሸናፊ ነው። ግን እንደምታስተውሉት የዛ ጊዜ ሀገር ውስጥ በነበረው ሁኔታ የዜጎችን ሞት በመቃወም ፈይሳ ለሊሳ እጆቹን አጣምሮ ተቃውሞ አሰምተው ስለነበረ ሌሎቹ ነገሮች ሁሉ እዛ ላይ ነበር ትኩረት የነበረውና ኡቅና እንኳን አላገኘም የኦሊምፒክ የናስ ሜዳሊያ አስተ ትኩረት ነው ሰደደ። ከዛ በአመቱ ለንደን ወርልድ ሻምፒዮና የዓለም ሻምፒዮና ላይ የማራቶን ሲልቨር ሜዳሊስት ነው። ማሸነፍ ይችል ነበር። ነገር ግን ለንደን ያኔ እንደምታስታውሱት አትሌቲክስ ውድድር እየተካሄደ ከዛ ደግሞ ፕሪሚየር ሊግ ነበር። ዋናው የለንደን ማራቶን ኮርስ መጠቀም አልፈለጉም ነበርና ከተማው መዝጋት ነው እንደዛ ከሆነ። ስለዚህ መጠቀም አልፈለጉም። ስለዚህ ያደረጉት ምንድነው? አጭር ኮርስ ብዙ መመላለስ ያለው እና ብዙ መታጠፊያዎች አሉ፣ ብዙ ከርቦች አሉት። እሱ ደግሞ በጣም መጥፎ ነው ለአትሌቶቹ። ቶሎ አጭር ከርብ ነው እና ቶሎም ዞሮ በዛ የተነሳ ተጎርቶ ነበር። ተጎርቶ በጉዳቱ ሮጦ ነው ሁለተኛ የወጣው። እንደውም ከዛ በኋላ ብዙ አልተነሳም። እነቱን ለመናገር ሞክራል ግን አልተነሳም። እኔ የሚታይ ያ ጉዳት ያመጣው ነው። ተጎርቶ አላቋረጠም ውድድሩ። ለንደን ላይ ተጎርቶ አላቋረጠም ውድድሩ። ያ ማቋረጥ ይችላል። አላቋረጠም ውድድሩ። ህመም እየተሰማው ውድድሩን ጨርሰው የብር ሜዳሊያ ያገኘ። ከውድድሩ በኋላ ስለ ካርቦቹና ስለ ስፓይኮቹ እንደው በዛን ጊዜ የአትሌቲክስ ፌዴሬሽን የህዝብ ግንኙነት ባለሙያ የነበረችው በእንግሊዘኛ በደንብ እንዳላብራራችለት ሲገባው ራሱ በእንግሊዘኛ ማብራራት ጀምሮ ነበር ጋዜጣዊ መግለጫ ላይ ከውድድሩ በኋላ። ይሄ አትሌት በጉዳት ሮጦ ማራቶኑን የሚያክል ነገር ብር ካገኘ በኋላ የሆነ ትልቅ ድል ያስፈልገው ነበር። ለዚህ ነው እንደ ታምራት ቶላ የማራቶን የዓለም ሻምፒዮን የማራቶን ወርቅ የሚገባው አትሌት ይልም ብለው። ስለዚህ ትላንትና በኋላ ላይ በሰጠው አስተያየት ለስራ ባልደረቦቻችን በጣም አየሩ የተመቸ ነበር። እንደውም ምን ብሏል? እንደዚህ አይነት የተመቸ ኮርስ ላይ ሩጫ አላቀም ብሏል። በጣም ይመች ነበር። የሆነ ነገሩ ደግሞ ካየኸው የሩጫው ቦታ እንደውም አብረን ያያየን ያወራን ነበር። እዚህ ልምምድ የሚሰሩበትን ቦታ ነው የሚመስለው ዛፎቹ የሚሮጡበት መንገድ። ከዚህ ዓለም ሻምፒዮና ማድነቅ ካለብን ማድነቅ ያለብን ይሄን የማራቶን ኮርስ ነው። በጣም አሪፍ ኮርስ ነው እና አየሩ ነው በጣም ምቹ ነበር። ከዛ እንደውም ከውድድሩ በኋላ እንደዚህ ምቹ እንደሚሆን ብናቅ ኖሮ ለሰዓት እንሮጥ ነበር ሁሉ ብሏል። ስለዚህ ሁሉም ነገር ተመቻችቶ ነበር። በቃ የታምራት ቶላ ውድድር ነበር ትላንት። ስለዚህ
ያን ሁሉ አንድ ላይ ያለው ውድድርን ለነታምራት አይነት አትሌት አለማሸነፍ ነው የሚከብደው እንደውም። ስለዚህ በጣም በሚገባ ብቃት ነው ያሸነፈው። የሱ ማሸነፍ ብቻ ሳይሆን የሞስነት ብር ማምጣት ደግሞ የተለየ ደስታን የሚፈጥር ነው። ይሄን የምለው በኦሎምፒክ በውዝግብ ምክንያት ካልሄዱ አትሌቶች መካከል አንዱ ነው ሞስነት። እንደውም ልክ ውድድሩን አሁን ብር ሜዳሊያ አግኝቶ ካጠናቀቀ በኋላ ላቴክስ ፌዴሬሽን ፕሬዝዳንቷ ሄዷላት የተባለው እውነት ያሸንፋል። ይሄ ልጅ አሁን ሁሌም ይሄን ነው የምንለው፣ የሮጠው ገንዘብ ነው ለገንዘብ ብሎ አይደለም። በቃ ኢንጀስቲስ ነበረ፣ ኢፍትሃዊነት ነበረ ባለፈው አመት ኦሊምፒክ ላይ። ስለዚህ ራሱን ሊያሳይ ነው የሄደው። የራሳቸው ምክንያት አላቸው፣ ህልም አላቸው አትሌቶቹ የምለው ለዚህ ነው። ሊያሳይ ነው የሄደው፣ ግፍ ተሰርቶብኛል ስለዚህ እንደምችል ማሳየት አለብኝ ብሎ ይሄዳ አትሌት እንደሆነ ያስታውቃል። እና መጨረሻ ላይ ውድድሩን ብር ካሸነፈ በኋላ እውነት ታሸንፋለች ወይ እውነት አሸንፋለች ነው ያለው። ደግሞ በቀሩ አመታት የሞስነትን ያክል ወጥ በሰዓትም በትልቁ ውድድሮች ደግሞ ጥሩ ውጤትን በማምጣት የሱን ያክል ወጥ አትሌት ኮንሲስተንትሊ ያገኘ ማስተዋል በጣም ከባድ ነው። ያለም ባለ አራተኛ ምርጥ ሰዓት ነው ማለት ከኪፕቾጌ ከቀነኒሳና ከብርሃኑ ሰዓት ቀጥሎ ያለም ባለ አራት ምርጥ ሰዓት ነው። ያለፈውን ያለም ሻምፒዮና ብር አለው። ያለፈው ያለም ሻምፒዮና ዶሃ እዚህ ላይ አንድ ነገር መናገር አለም ተጎድቶ ነው የጨረሰው። ሞስነት ሲሮጥ አብሮ ነበር ከለሊሳ ጋር የሮጠ ያሉት የተነጋገሩ ነው የሮጠው። ስለዚህ እንደ ተጎዳ ስላወቀ ነው ሂደታው ያለው። ተጎድቶ የታመው ነው የጨረሰው። መተው ይችል ነበር አይደል ውድድር ግን አልተውም። ተጎድቶ ታሞ ነው የጨረሰው ያለፈው። ስለዚህ ቶኪዮ ሲቀር ምንም ሆነ ምን እንግዲህ ብዙ ምክንያቶች ስላሉ ቶኪዮ ሲቀር ግፍ እንደተሰራበት አምኗል ማለት ነው። ለዛ ነው አሁን መልሰት በቃ በትልቅ መድረክ እንደገና ራሱን ማሳየት። ይሄ ልጅ ባለው ሰዓት ይሄ ውድድር ቀርቶበት የሚቀጥለው አንድ ውድድር ላይ ቢሳተፍ በአፒራንስ ፊ ብቻ እዛ ውድድሩ ላይ በመገኘት ከፍያ ብቻ በጣም ብዙ ሊያገኝ ይችላል። እውነቱን ለመናገር ዱባይ ላይ ያገኘው ማሰብ ዱባይን ሲያሸንፍ ማግኔት ማለት እንትን አይደል ማግኔት ይችላል። ግን ሌላ ውስጣቸው ያለ ነገር አለ። አሁን ብዙ ጊዜ ምን ይባላል አትሌቶቻችሁ የሚሳካል ደሃ ስለሆነ ኢኮኖሚ አይደለም አንዱ ምክንያት ፋክተር ሊሆን ይችላል ግን እሱ አይደለም። እንደውም አንድ ማይክል ክራውሊ የሚባል የብሪቲሽ የሶሻል አንትሮፖሎጂስት እዚህ መጥቶ አብሮ ከነሱ ጋር ልምምድ እየሰራ ምን ብሎ አውት ኦፍ ቲኔር የሚባል መጽሐፍ ጽፏል። እንዴት እንደሚሰሩ ኢትዮጵያን አትሌቶች ልምምድና የተለየ ዓለም እንደሆነ በሚገባ ያሳያል። ይሄ አውት ኦፍ ቲኔር የሚለው መጽሐፍ ልምምድ እንዴት 9 ሰዓት እንደሚነሱ፣ እንዴት ከጅብ ጋር የተገናኙ ልምምድ እንደሚሰሩ፣ እንዴት ሪትም አሁን ትላንትና አይታችሁት ከሆነ ሞስነትን በሺር አብዲን እንዴት ሲከተለው እንደነበረ ግር በግር ሪትም አብሮ ግር በሱ ስቴፕ ነበር የሚከተል ሪትም እንዴት ወሳኝ እንደሆነ ኢትዮጵያ አትሌቲክስ ላይ ሌላ ሀገር ብዙ ላይ አይኖርም ይሄ ነገር። እና እያንዳንዱ የሚሰራው ነገር ሁሉ እንዲህ አይነት ያለም ሻምፒዮናና ኦሊምፒክ ላይ ድል ለማምጣት ነው። ሁሉም አትሌት አይሳካለትም ይሄን ለማድረግ። ግን በዚህ ደረጃ የደረሱት አትሌቶች ሌላ ህልም የላቸውም። ትልቁ ድላቸው ይሄ ነው። እና ለቀጣዮቹ ውድድሮቻችንም በጣም ትልቅ ስንቅ ስለሚሆን እንግዲህ ማበረታታት ነው። አይ የማራቶን አንሶታል ግን አሁን የስለሞስነት እሱ ግፍት ብሎ ስለተሰማው ነገር እያነሳ ነበር። እንግዲህ ውስጡን የሚያናቀው ዝርዝሩን ግን ላለፉት በተለይ ባለፉት ጥቂት ውድድሮች በየትልልቆች በኦሊምፒክና በዓለም ሻምፒዮና ላይ ሁሌም የአትሌቶች ምርጫ ጉዳይ ሁሌም እያከራከረ ቆይቷል። የአትሌቲክስ ፌዴሬሽኑ በተለያየ መንገድ ለመምረጥ ሲሞክር ነበረ። ጥሩ ሰዓት ያላቸውን አንዳንዴ ደግሞ የሄንግሎ ላይ ወይም ደግሞ አዲስ አበባ ላይ ብዙ ጊዜ አዲስ አበባ ሰዓት ስለማይባል ግን የሙከራ ውድድር ያደርግና የትራያል ያደርግና ያሸነፉ አትሌቶችን ደግሞ መርጦ ይወስዳል። ብቻ በተለያየ መንገድ ነው። ግን ሁሉም ሀገራት የተለያየ መምረጫ መንገድ ይጠቀማሉ። ግን እንዴት ነው ከውዝግብ መራቅ የሚቻለው? እንዴት ነው ግልጽ መሆን የሚቻለው? እንዴት ነው ብዙ ሰዎችን ሁሉም ሰው ሊያምን ይችላል? ሁሉም ሰው ደስተኛ ላይሆን ይችላል። ግፍ እንደተሰራበት የሚያምን ሰው ሊኖር ይችላል። ግን ይህንን ለማስቀረት ወይም ቢያንስ ለመቀነስ ፌዴሬሽኑ ሁሌም ለእኔ ከውድድሮች ከመደረጋቸው በፊት ቢያንስ ሲዝኑ ሲጀመር
የመመረጫ መስፈርቱን ግልጽ ማድረግ ያለበት ይመስለኛል። ሊለያይ ይችላል ከውድድር ማለት ከውድድሩ ለምሳሌ ለአሁኑ ላለፈው ኦሊምፒክና ለአሁኑ የዓለም ሻምፒዮና በተለያየ መንገድ ነው መመረጣ መፈልጎ ማለት መብት ነው ፌዴሬሽኑ። ግን ቢያንስ ግልጽ ያድርገው መጀመሪያ ለምሳሌ በዚህ የውድድር ዘመን በዚህ አትሌቲክስ የውድድር ዘመን በየውድድር ዘርፉ በየርቀቱ ምርጥ ሰዓት ያላቸውን ነው ብሎ ቅድሚያ ከተናገረ መጨረሻ ላይ ምንም ያከራክር ነገር የለም። በቃ በአመቱ ምርጥ ሰዓት ያላቸው 3 አትሌቶች ወደ ውድድሮች ይሄዳሉ። አይ አንድ የትራያል አድርጌ የመወዳደሪያ መድረክ አዘጋጅቼ ኬንያዎች እንደሚያደርጉ ለዛ ነው በየጊዜው የተለያየ እንደሚያደርጉ እንደዛ ዝጌ ነው ደሞ ካለ ግን ደሞ አንድ አንዴ ለምሳሌ ባለፈው ትራያል አደረኩ አለ ግን በጣም አከራካሪ ነበረው ሁሉንም ውድድሮች በአንድ ቀን አደረጋቸው። እዚህ በሁለት ውድድር መሮጥ የሚፈልጉ ልክ እንደ ሰለሞን ባረጋ አይነት አትሌቶች ምን ያድርጉ 5000 10000 በአንድ ቀን መሮጥ አይችሉም። እዚህ ግልጽ የሆነ ለአትሌቶቹ ምቹ የሆነ ራሳቸው ዞሮ ዋናው ነገር የሚፈልገው ሀገር እንድታሸንፍ ነው፣ ሀገር በርካታ ሜዳሊያዎች እንድታገኝ ነው። እዚህ መጀመሪያ የተሻለው የሚባለውን ነገር መምረጥ፣ ከዛ የተሻለው ነገር ከመረጡ በኋላ ደግሞ መጀመሪያ በውድድር ዘመኑ መጀመሪያ ግልጽ ማድረግ አትሌቶቹ ቀነኒሳ ባለፉ ስንት ውድድሮች ነው በውዝግቦች ምክንያት የቀረው። እንግዲህ የእሱ ሀሳብ ልክም ላይሆን ይችላል፣ ግን ይህን ማስቀረት የምንችለው ግልጽ የመወዳደሪያ እና ደግሞ ኮንሲስተንት በመሆን ለነዛ የመወዳደሪያ ወይም የመምረጫ መስፈርቶች ወጥ በመሆን ይመስለኛል። ደግሞ እንደዚህ አይነት የተቋም ስህተቶች በአትሌቶቹ ድል መሸፈን የለበት። አትሌቶቹ ድል ባሳኩ ቁጥር በቃ አንደኛ ነን ብሎ የተቋም ስህተቶች አይሸፈኑ። ምናልባት እንደ ተቋም ያስፈልገን ነገር በዚህ በኩል ነው መወስነው። ቲምወርክ የሰራ አትሌት ሽልማት እንደዚህ ያገኛል። ቲምወርክ ያልሰራ ሽልማት ካለ የሆነ ቅጣት ሊኖር ይገባል። አሁን የ10000 ሜትር የወንዶች ላይ ቲምወርኩ ያልሰራው እንዴት ነው? ለምንድን ነው ያልተሰራው? ጥልቅ ምርመራ ተደርጎበት ያስፈልገዋል። ሌላ ጊዜ መደገም የለበት። የሀገር ሩጫ ነው ይሄ። አትሌቶቹ የሚሮጡት ለሀገር። ስለዚህ መደገም ስለሌለበት ጥፋቱ የማን ነው? ያሰልጣኝ ነው? ያትሌት ነው? የት ላይ ነው የተሰራው? ይሄ ከውድድር በኋላ ቁጭ ብሎ ዲብሪፍ የሚደረግ ነገር ነው። ከውድድር በኋላ ተሰርቶ ከዛ መወሰን ያለበት ነገር መወሰን ያለበት። ስለዚህ ተቋም ጠንካራ መሆን አለበት። ያለ አሁን አትሌቲክስ ፌዴሬሽን በአትሌቶቹና በደራርቱ ስም እየተሸፈነ ነው። ስለዚህ እንደ ተቋም ደግሞ ተቋም መሆን አለበት። አትሌቶቹ ለፍተው ደክመው ባሳኩት ድል ጀርባ መደበቅ አያስፈልግም። እሱ እንደ ተቋም ደግሞ ጠንካራ መሆን አለበት። በዓለም አትሌቲክስ ሻምፒዮና እንግዲህ ታሪክ የ10000 ሜትር ወንዶች ኢትዮጵያ ለመጨረሻ ጊዜ ወርቅ ያመጣችው በ2011 ዴጉ በኢብራሂም ጀላን አማካኝነት ነበረ። በወቅቱ ኢብራሂም በአስገራሚ አጨራረስ ነበረ ሞፋራን በማሸነፍ ወርቁን ያገኘው። ከዚያ ወዲህ 2013 ሞስኮ፣ 2015 ቤጂንግ እና 2017 ለንደን በተከታታይ ሞፋራ ቀዳሚ ሆኖ ሲያጠናቅቅ 2019 ኳተር ላይ ደግሞ ዩጋንዳዊ ቺፕቴጊ ነው ያሸነፈው። ትላንትም እንዲሁ አሸንፏልና ትላንትና በዚሁ በጣም ወርቅ እናገኛለን ብለን በጠበቀው የወንዶች 10000 ሜትር ላይ በሪውን አረጋዊ፣ ሰለሞን ባረጋና ታደሰ ወርቁ ተሳትፈዋል። በእርግጥ የሰለሞን ባረጋ ጥረት አስገራሚ ነበር፣ ግን ይሄ ለሰለሞን አሁን ገና ፌዴሬሽኑ የራሱን ዲብሪፍ አርጎ ምን እንደተፈጠረ እስኪወጣ ድረስ ጣት መጠቆም በጣም ከባድ ነው፣ ምን እንደተፈጠረ ትላንትና። ስለዚህ በጣም ጊዜ ያስፈልገናል። ግን አንድ ነገር ካስተዋልኩት ሰለሞን በየዋህነት ሁለት ጊዜ ወርቅ ሲያጣ ነው ለኔ። አንደኛው ዶሃ ምንም እንኳ 5000 ሜትር ወርቅ ብናገኝበትም በሙክታር ግን አንድ የዋህነት እንደውም ከዚህ በፊት አንድ ነገር ለመስራት ከልውል ጋር እያወራን ሰለሞን ያሻሻለው ቶኪዮ ከዛ በኋላ ያሻሻለው ነገር ምንድን ነው ስንል መብሰል ነው እያልን ነበረ። ውድድሮቹን ኦኬ፣ ብስራት ስፖርት ብዙዎቹ አድማጮች የእግር ኳስ አድማጮች ስለሆኑ በእግር ኳስ ጨዋታ መቆጣጠር አለ አይደል? በየትኛውም መንገድ አድርገው ጨዋታን ትቆጣጠራለህ። ሩጫም መቆጣጠር አለብህ፣ በምን እንደሚሄድ እንዴት እንደሚሄድ ያንተ ማድረግ አለ። ትላንት ዩጋንዳዎቹ እንዳደረጉት ለምሳሌ እኛ በሴቶቹ 10000 ሜትር እንዳደረግ ነው ሩጫውን መቆጣጠር መቻል አለባቸው አትሌቶች ከእጃቸው እንዳይወጣ። ሰለሞን በዶሃ 5000 አሁን ትላንትና ያየነው አንድ ነገር ወይ የቡድን ስራ ጠብቆ ነበረ
አሁን እንግዲህ ጊዜ ያስፈልገናል ይሄ ለማው ከፌደሬሽኑ መስማት አለብን ከባለ ከራሳቸው ሰዎች መጀመሪያ ምን በትክክል ምን እንደተፈጠረ ምክንያቱም በቃ አንድ ሊያቀጥ ይችላል ውድድር ላይ ከገባ በኋላ ሰውነትን ቢሊል ይችላል በጣም ከባድ ነው እዛ ከደረስ ቼፕቴጊ ለምሳሌ ታስተውሳለህ አይደል ዩጋንዳ የተካሄደው ያገር አቋራጭ ውድድር ላይ ሲመራ ቆይቶ ሰውነቱ ሸደውን አልኳል መንቀሳቀስ መራመድ ራሱ ነው ያቀ የመራኩ ነበር የመራ ነበር ሊያሸንፍ ሲል ግን ሰውነቱ መንቀሳቀስ አቃተ ስለዚህ ሰውነቱ አንቢላ ለምንም ቢያለ ለምን አልቻልክም አትልም አንድ አትሌት ስለዚህ ምን እንደታ ያን ተፈጥሮ ከሆነ ሌላ ምክንያት ካለው ማለት አለው ግን ምንም ተፈጠረ ምን ሰለሞን ቶኪዮ ያሳየውን ብስለት መድገም አለበት ውድድሮች ላይ በቃ የሱ የወርቅ ሜዳሊያ ባለቤት ነው የኦሊምፒክ የወርቅ ሜዳሊያ ባለቤት ነው ከዛ በኋላ ኢንዱር አሸንፏል ኢንዱርም ሲያሸንፍ አንድ ያየነ ነገር ሰለሞን ውድድሮችን መቆጣጠር የሚችል አትሌት ነው የሆነ መምጣቱን ነው ለምሳሌ ከዚህ በፊት ኃይሌ ያደረገው የነበረው ጥሩነሽ ካልታመመች ታሞ ደሃላም ካልተቀረሽ እስተቀር የትኛው ቦታ ሶስተኛ ላይ ልትሆን ትችላለች አራተኛ ቦታ ላይ ልትሆን ትችላለች ዝውውር ግን ውድድሩ ላይ ግን ሩጫውን ተቆጣጥራ መቆየት ትችላለች የሷ እንደሆነ ታቃለ እሷ በሚትፈልገው መንገድ ይሄድ እንደሆነ ታቃለ ቀነኒሳ ምናልባት ከ2003ቱ ሴን ደንስ 5000 በኋላ 5000 ላይ ያው በኤልግሩጅ የተሸነፈበት ከዛ በኋላ ለረጅም ጊዜ ትራክ ላይ የሱ ውድድር ነው እሱ በሚፈልገው መንገድ ነው የሚሄደው ውድድሩ አሁን ለኔ ሰለሞን ማመን ያለበት የኢትዮጵያ የወንዶቹ የትራክ ላይ ምናልባት ትልቁ አትሌት መሆኑን ነው እሱን አሁን ለሀገር በሚል ወይ የቡድን ስራ ጠብቆ ነበር መሰለኝ ለሱ በሚል በጣም ከባድ መስዋዕትነት ነው ትላንት የከፈለው ስለዚህ አይ ቲንክ አሰልጣኞቹም ቁጭ ብሎ ማሰብ ያስፈልጋል ይመስለኛል ግን ማረግ ይችላል ምንም አይተናል ማረግ እንደሚችል አይተናል ትላንትና ግን አንድ እንግዲህ በኋላ የፌደሬሽን ሰዎች ሲመጡ የሚነግሩን አንድ ትልቅ ኮሙኒኬሽን ብሬክዳውን እንደነበረ በደንብ ያየንበት 10000 ሜትር ውድድር ነው እንቀጥላለን በተለይ ከሚቀሩ ውድድሮች ስላሉ በቀጣይ ውድድሮች ምን እንጠብቃለን የሚለውን ደግሞ ነጥብ እናነሳለን አሁንም የሜዳሊያ ድሎች አሉ በወንዶች 3000 መሰናክል የሜዳሊያ ድላለን ሴቶች ማራቶን የሜዳሊያ ድላለን ሴቶች 3000 መሰናክል በጣም ከጣርን ነሐስ ምናገኝ ይመስለኛል ግን ደግሞ ሳይታሰብ ወርቅ ሊመጣ ይችላል ግን በተለይ ወንዶች ማራቶንን ማሸነፋችን እጅግ የተለየ ደስታ ይሰጣል ማራቶን የኢትዮጵያ አትሌቲክስ ነፍስ ነው ያለ ማራቶንና በቢቢቂላ የኢትዮጵያ አትሌቲክስን ማሰብ አይቻልም ስለዚህ ማራቶንን ማሸነፍ ከሌላ ትራክ ውድድር ከማሸነፍ የተለየ ስሜት አለው ስለዚህ በሴቶችም የማሸነፍ እድል አለን በተለይ ካልሳሳትኩኝ በጣም የምትጠበቀው ጀፕቺሪር ተጎርታለች ስለዚህ የኬንያዊቷ ማለት ነው አትሰጠፈም ስለዚህ ልክ የትላንት ወንዶቹ ባሳዩት አይነት ብቃት ሴቶች ማራቶን ላይ ምን አይመስለኛል ወንዶች 3000 መሰናክልም እንደዚህ ነው ያለ ሁለቱ 5000ዎች ያው ማጣሪያው ስላላቸው ነው ወደፊት ምናልባት እናወራባቸው ይሆናል ከዛ በተጨማሪ ግን አትሌቲክስ ስለሆነ ያወራ ነው የታላቁ ሩጫ በኢትዮጵያ ምዝገባ ተጀምሯል ህዳር ላይ ለሚካሄደው ውድድር በኋላ ህዳር ላይ መንሱርና ዘላለምን ከመስጨገር የብስራት አድማጮች ብትመዘገቡ ጥሩ ነው ለማለት ነው በዚህ አጋጣሚ ማስተዋወቂያውን ተናገረ ማለት አላዋቻችን አብራችሁ ለነበራችሁ እጅግ በጣም እናመሰግናለን